ይህ የኢትዮጵያ ኒውስ ቴሌቪዥን ነው። የኢትዮጵያ ኒውስ ቴሌቪዥን በየሳምንቱ በዜናዎች በስተጀርባ የዜናዎቹን ውስጠዘ በመመራመር ይዞላችሁ ይቀርባል። ዛሬም አቀርብላችሁ ካሳዛኝ ዜናዎቻችን አንዱን ነው። ይኸውም በኤርትራ ውስጥ አለ ትግል ብለው ከዓለም ዙሪያ እየተሽከረከሩ ከስዊድን፣ ከአሜሪካ፣ ከልዩ ልዩ ቦታዎች ትግል እየመሰላቸው ከሀገር ቤት የሚገቡትና ከድንበር ላይ እየተጠለፉ የሚያልቁት ወንድማችን በስተጀርባ ብዙዎች እህቶቻችንና ከዚህ በፊት አይታችኋታል እና እነ መዲና መሰረት መዲና ከወሎ ልጆቿን አቅፋ ይዛ መጣ። ባሏንም እሷንም የመስዋዕትነት ዋጋ አስከፍለዋቸዋል። አሁንም እየቀጠለ ነው። ሰሞኑን ብርሃኑ እንደምታውቁት ጡርንባ በመንፋት በአውሮፓ አሜሪካ የዞረ ኪስ ከማውለቁ በላይ በ97 የሰራው ወንጀል በመርሳት አሁንም ደግሞ በዓለም ዙሪያ የሰበሰበውን ገንዘብ ለሻቢያ ለማስረከብ ሳት በሚባለው አጭበርባሪ የሻቢያ ቲቪ አማካይነት ህዝባችን አሟልሎ ወደዛ በማስገባት በተነሳው ጭቅጭቅ ትዝ ይለናል። በእነኝህ የምታዋቸው ልጆች ማዛውን ታውቁታላችሁ። ከኛ ጋር የነበረ ሰው ነው። ወድ ጁባ በላይ የምታዩት ኮሎኔል ፍጹም ነው። ይሄ ራሱ ላይ ማሳያችሁ ከፍጹም ልማለ ኢትዮጵያ ጠላት አጥፊ ብዙ ኢትዮጵያን ህይወታቸው እንዲቀጭ እንዲሞት ያደረገ አዲስ አበባ ላይ አድሞ ቦምብ እንዲፈነዳ የሚያደረግ አደገኛ ወንጀለኛ ነው። ብርሃኑም ድራማ እየተጫወተ የምታዩት የማሳያችሁ ፎቶ ድራማ ክሮማ የሚባል ሲስተም አለ። በኋላ የምታዩት ቪዲዮ ሌላ ነው። ስዕል ወዲህ የሚታየው ሌላ ነው። ስለዚህ አቀናብረው በእሳት እያቀረቡ ሲያጨረብሩ ነው። ይሄ ልጅ ትችላቸዋል ማንዋዝ የሚሉት እሱ ላይ የደረሰበት እና በደል ስራ ትንሽ አልነበረም። እሱ ብቻ ሳይሆን ብዙ ወንድሞቻችን በስቃድ ከዚህ በፊት ማረሳቸው እንደ ታደሰ ሙሉ ለምን ስለት ቢሰራ እንደሱ ወለታ የከፈላቸው ሰው አልነበረም። ኤርፎርሳቸውን አደራጅቶ ኢትዮጵያ ድረስ ቦምብ እንዲደበድቡ ያዘጋጃቸው ሰው ነው። እሱን የት እንደደረሰ አይታወቅም። የት ዳብዛው ጠፍቷል፣ አድራሻው ጠፍቷል፣ መከራውን አይቷል። ዝራ ማሳጅ ጅማ ሩፋኤል የሚባል ኤርትራን ዩኒቲ በ1999 የተደረገው ከስሩ በትንሹ ማሳያችሁ የሲዳማ መሪ ዶክተር ዶላዮ ጋሌመኑ በህይወታቸው እንዲያጡ ሆነዋል። እነዚህ ሁሉ የሚደረጉት እዚህ ማሳያችሁ ፖል ጠዋት ገብቷል ወደ ኢትዮጵያ በቅርቡ። ይህ ነው እዚህ የምታዩት የሆነው ተስፋዬ ህይወታቸውን ቀስፈዋል። እዛ ሀገር በመግባት ህይወታቸው ያላለፈ ሰው ቆጥሮ ያልጨርሰላችሁም የሞቱት ራሱ ፍንሳይኛ ልንወጣ ስንል በ2008 ላይ በአደባባይ ተተኩሶ ተመቶ ክላሽ 30 ጥይት ተጨርሶበት ህይወቱን እንዲያጣ የተደረገ ወጣት ኢትዮጵያዊ ነው። እነ ሞላ ሸሽተው እንዴት እንደወጡና ነፍሳቸው እንዳለ አይተናል። ምን ያህል ግብት አንዳርጋቸው ከአመት በላይ በ2014 ነግረን በ2015 ተይዞ ከየመን ተያዘ ተብሎ ኢትዮጵያ እስር ቤት ውስጥ እንደሚማቀቅ ሻቢያ እያሳለፈ እንደሚሰጥ ሲጠላ ሳይፈልግ ወደ ኢትዮጵያ አሳልፎ ይሰጠሃል። ወደ ግንባር አስገብቶ በኋላ ሰው ጨምሮ ያስረሽናሃል። ከጉድጓዱ ካመለጥክ ማለት ነው። ብርሃኑ የሻቢያ አሻንጉሊት ቢሆን ትዝ ይላችኋል ከማል ላይ ምን አይነት ድራማ እንደተጫወቱበት እና ከማል ገልጮ ያን ያህል ወታደር ይዞ ምን ስቃይ እንደደረሰበት ሁላችን እናውቀዋለን። አንረሳውም። በደሉን አሰቆቃው እየቀጠለ ነው ያለው። ትዝ ይላችኋል ያረጋል አለበል ኮሎኔል አለበል አበረ ምን ጥሎ ነፍሱን ይዞ እንደወጣ ሁላችን አንረሳውም። ብዙዎቹ እንዲህ በስቃይ ላይ ህይወታቸውን እያሳለፉ በዚህም ከውጭም እየተሰደዱ አምነው በመግባት ምን ያህል ችግር ውስጥ እንደወደቁ ሁላችን አንረሳውም።
ውይይት በባለ ሰሞኑን በ2016 ጀምሮ እየዞሩ በኢሮም የአፋር ድርጅት ነኝ የኦሮሞ ድርጅት ነኝ በማለት ሲያጨረብሩና ህይወትን ህይወት ሲያስቀጩ በኤርትራ አሻንጉሊት እኛ የተማርነው በብርሃኑ ሚቶማን አማካይነት ሰሞኑን ወንድሞቻችን እስር ቤት ገብተው እየተቀበቀቡ በህይወት እያለፉ ያለበት ሁኔታ ነው። በዚህ ጉዳይ ላይ አሳዛኝ ሰሞኑን ብዙ ዜናዎች አይታችሁ ይሆናል፣ ብዙ አርቲክሎች ወጥተዋል። ከዚህ በፊት ህይወታቸው የተቀጨ እስር ቤት የማቀቁ ብዙሀን ኢትዮጵያውያን ናቸው። ሰሞኑ በ2008ኛ ላይ የደረሰው በቅርቡ የድሮ ከኛ ጥለናቸው በስንኩላን በማለት መዓዛው ሌሎቹ ውርጅባ ከባድ የወባ በሽታ ያለበት ልጅ መዓዛው ጌጡ ወገቡ የተሰበረ በሻቢያ እነኝህን ኩትኩት ያሉ ጥለናቸው የመጡ ልጆች ሰሞኑን ሰብስቦ ብርሃኑን የብርሃኑን የበላይነት አልተቀበላችሁም ብሎ እስር ቤት ቀምቅሟቸው ያለበት ሁኔታ ነው ያለ። ከዛ አልፎ ተርፎ ትዝ ይለናል የፍስሐ በመሾም የፍስሐን በላይነት ተቀበሉ ሲባል የተባሉት ልጆች ምን እንደደረሰባቸው እኔ በአይኔ አይቼ ልመሰክርላችሁ እችላለሁ። አሁን ሰሞኑን ያየ ሁለቱ ናቸው፣ ውርጅባ እና ሁለቱ ለሻቢያ ሲያገለግሉ እና አስራት እንዴት አድርገው ህይወታቸው እንደከፈሉ ያለ የሌላቸውን የቤተሰቦቻቸውን ገንዘብ ይዘው መጥቶ ለሻቢያ አስረክበው ግንባር ውስጥ አስገብተው ሳንጃ ላይ አስረሸኑት። ይህ ሁሉ የሚሰሩ እነኚህ ሁለት ሰዎች ናቸው። ስር ያለው ከነዚህ ፍጹምና አብረውት ሰሞኑን የሚተባበሩት ድራማ የሚያሳየን የሳት ቲቪ እነኚህን አተኩራችሁ በአይነ ቁራኛ እንድጠብቋቸው እና የኢትዮጵያ ህዝብ በጊዜውና በሰዓቱ ዋጋ እንድናስከፍላቸው እጠይቃቸዋለሁ። ብዙ ቪዲዮ ወጥቷል፣ ብዙ ነገሮች አሉ። እነሱን እየጠቀስኩ ባሳያችሁ እትየለሌ ነው። ወንድሞቻችን ለማሳወቅ ሞክረዋል፣ አንዳንድ ቪዲዮዎችን በማውጣት ድምፃቸውን በማሰማት አሰምተው አንዳንዱ የተሰማው ይመስላል። ኢትዮጵያን ወንድሞቼ እህቶቼ እጅን እየሰጡ በመግባት ላይ ሲሆኑ የተማረኩና የተገደሉም ቁጥራቸው በጣም ተጽዕኖ በግንቦት ሰባትና በአርበኞች ግንባር መካከል የተፈጠረ ሂደትና ገና ሀሳቡ ሲነሳ ጀምሮ ተቃውሞውን ሲገልጽ የቆየ የአርበኞች ግንባር አመራር ውህደትንና የዶክተር ብርሃኑ ነጋ አመራርን ባለመቀበል ስለውስጥ ሲያካሄድ የነበረው አመፅ ይፋ ወጥቶ ወደ ተካረረ ሽኩቻ በመግባቱ አብዛኛዎቹም የአርጭ ግንባር አመራር አባላት በሻቢያ እየተለቀሙ መታሰራት ታውቋል። ከኤርትራ የደረሰ መረጃ የሚያመለክተው የአርበኞች ግንቦት ሰባት ከፍተኛዎች ሻቢያ መሪነት ከአንድ 2022-2009 ዓ.ም በሀሬና ስብሰባ ተቀምጠው ነበረ። ስብሰባው የተነሱ አጀንዳዎች ለጊዜው ግልጽ ባይሆንም አመራሮችን በይዛን ተስማሙና ከስብሰባ በኋላ በ23-12-2009 ዓ.ም ማዕዛው ጌጭ የሚገኙበት 23-27 የሚደርሱ የቀድሞ ኢህአድ አመራሮችና አባላት በሻቢያ ታስረዋል። ከታሰሩት የአርበኞች ግንባር አመራሮችና አባላት መካከል ብዙዎቹ ከዶክተር ብርሃኑ ነጋና ሌሎች የግንቦት ሰባት አመራሮች ጋር አንቀጥርም የሚል አቋም ሲያራምዱ ቆይ መሆኑ ሲታወቅ አዛው ጌጡም በልዩነት ለብቻ ታሰረ ሲሆን ሌሎቹ ግን በአንድም እንደዚህ ሄዱ። ልጆች የህይወት ዋጋቸውን ጽዋቸውን እንደከፈሉ እኛም መሀል የምትገኝ በሰላም ነው የምጀምረው። ሰላም ልታጫውተን ትችላለች። ሰላም እህታችን እዚህ አብራን የምትገኝ ብዙ የምታውቀው ሰው እዛ ዋጋ የት እንደደረሰ አታውቅም። ብዙዎች እኔ የማውቃቸውን በህይወት ዋጋ የከፈላሉ እየከፈሉ ማለ መጀመሪያ ወደ ሰላም ይሄድ። አመሰግናለሁ። አሁን እንደምናየው ሰሞኑን ባለው ያው በግንቦት ሰባት አመራሮች ስብሰባ ነበረ። የግንቦት ሰባት አመራሮች ስብሰባ ለመካፈል ሲሄዱ ነው 12 ልጆች በኤሬና ሀሬና እስር ቤት ይገኛሉ። ከአሜሪካን ደግሞ ሳያትል የሄደው ተስፋ ላጋው የሚባለው እንደተገደለ፣ ከስዊድንም የሄደ እንደተገደለ ይነገራል። ግልጽ ሆኖ ስሙ አልወጣም እንጂ ብዙ ሚዲያዎችም እየዘገቡት ነው ይሄንን እና እኔም ራሱ ከፋሚሊ ግንቦት ሰባት የሄደ አለ ከቤተሰቤ የሆነና አንድ አመት በላይ ሆኖናል አሁን አንገናኝም። አውላቸው ገዛኸኝ ይባላል ጓደኛውም እዚህ በጀርመን ትገኛለች። አብራው የነበረች በዛው በወልቃይት ጠገሌ አካባቢ ነበር የሚኖሩት፣ ግን እሱ የተማረነው ስራም ነበረው። በዛ አካባቢ በተፈጠረበት ችግር ወደ ግንቦት ሰባት ተቀላቅሏል። አሁን ግን ያው አመት ሆኖታል፣ ድምፅም የለም ምንም መገናኛም የለም። የት እንደገባም አናውቅም። እስር ቤትም ቢሆን
ይገደልም ምንም መረጃ የለንም እና ኤርትራ ውስጥ ሆኖ ትግል ይሆናል ማለት በጣም ዘበት ነው። እነ ብርሃኑ ነጋ ምን ያሁን ሳያቸው ከግንቦት ከኤርትራ ጋር የሚሰሩ አይነት ሆኖ ነው የሚታየኝ። እነዚህ አሁን 12 ልጆች እንዳየ ነው ለግንቦት ሰባት ስብሰባ ወደ ኤርትራ ሲሄዱ እንዳትመጡ ተባሉ። እንሄዳለን መሳተፍ አለብን ሲሉ ግን ይሄኛው ሰውዬ የተገደለው ትግል የለም ግን ተሰዋ ነው የተባለው። ተሰዋ የሚባለው እኮ አዎ ትግል ካለ መሰዋት አለ። አቶ ተስፋው ለቀው ተሰዋ ተባለ። እንዴት እና በምን ግን የተገለጸ ነገር የለም። ማን ነው የገደለው? ግንቦት ሰባት ነው ያስገደለው ወይስ የኤርትራ መንግስት ነው የገደለው? ይህንን እንግዲህ ለእናንተ መልስ እፈልጋለሁ። አመሰግናለሁ። እጃችሁን በማንሳት ሀሳባችሁንና አቋማችሁን ግለጹ። በግንቦት ሰባት ላይ ብዙ በደል የደረሰባችሁ ልጆች አሉ። እንደ አይዲያ አይነቷ በኬዛችሁ ላይ ሁሉ ከባድ ችግር የጣሉባቸው አሉ። መጠየቅ የሚገባቸው ልጆች ናቸው። ወደ ሀና ሂጅ አለው። ሀና በእርግጥ ግን አሰላም የምትለው እውነት ነው ማለት ከአሁን በፊት እኔ የደረሰ ኢንፎርሜሽን ራሱ በውስጥ መስመር ብዙ ኢንፎርሜሽን ደርሶኛል። የአማራ ልጆች እነዚህ አማራ ለብቻቸው የተዋገሉ ሰዎች ልጆች ነበሩ እና ከኛ እንትኖች ግቡ ተብለው ከግንቦት ሰባት ግቡ ተብለው አልገቡም። አንገባም ማለት በአንተ አንሰየም ምናምን ተብሎ ሻቢያ ወያኔ እሱ ሻቢያ ለብቻቸው ከልሎ ለብዙ ጊዜ እንደቀጣቸው እና እስር ቤት የት እንደደረሱ ምሁሮች ናቸው ምኖች ናቸው የት እንደደረሱ ራሱ አይታወቁም። ግማሾች ገብተዋል ወደ ጎንደር የጎንደር ልጆች ናቸው። ቢገቡ በዛው ጠቁመን እናስይዛቸዋለን ይፈ ከዛው ተጠቁመን እንያዝ እንጂ አንቀርም ብለው ገብተው በአድማጭ እየታገሉ ነው ያሉ። ብዙዎቹ ገብተው ነው ያሉ ወይ እሱ ሻቢያ አፍኗቸው እስር ቤት ይግደላቸው ምን ይበላቸው አይታወቅም። በትክክሉ ነቷል መሰለው አቋማችሁን ግለጹ። እጃችሁን በማንሳት አትፍሩ ለመናገር። ማነው ወንድማችን አብይ? ማነው ሰናይ? ሰናይ ሚክሮፎን በሽተኛ ሆኗል። ፈተው ሚክሮፎን ታገን ለመክፈል ሌሎቻችሁ ሚክሮፎን አይሰራም። ከአንተ ጋር አንቆይም። ሌላ ሰው እጃችሁን ያነሳ ገረመው። እንግዲህ እንደሚታወቀው የኢትዮጵያ ትንሽ ግንባር ከተመሰረተበት ጊዜ ጀምሮ ያለውን አቋሙን በተለያዩ ጊዜ ያንጸባርቃል። አሁንም ቢሆን ሁልጊዜ ከመናገር ወደኋላ አላለም። በኤርትራ ውስጥ ኢትዮጵያ ነጻ እንዲያወጣ ምንም አይነት ትግል መሰረት ሊሆን እንደማይችል እና ኢትዮጵያን በዛ በኩል ነጻ ማውጣት እንደማይቻል በተለያየ ጊዜ ተናግረናል፣ እያሳወቅን ነው እና ያም ደግሞ አሁን ባለንበት ሁኔታ ላይ ውጤቱ በደንብ እያየን እና የኢትዮጵያን ሕዝብን ደግሞ በአገር ውስጥም ይሁን በውጭም የሚገኘው ኢትዮጵያዊ ጠንቅቆ የተረዳበት ሁኔታ ነው። ይሁንና ግን የግንቦት ሰባት አመራሮች ከህዝቡ ከፍተኛ የሆነ ጥያቄዎች በሚወጡባቸው ጊዜ ልክ እንዳሉ ለማስመሰል አሁን በቅርብ ጊዜ ራሱ የስብሰባ ጠርቶ የኢሳት ጋዜጠኞች ሁሉ ወደ ኤርትራ ተጉዘው አንዳንድ ፕሮግራሞችን አዘጋጅተው ለህዝቡ ሲያሳዩ አይተናል እና እነዛን ፕሮግራሞች እንኳን አቴንሽን ሰጥቶ ለተመለከተ በሱ ያለው ለጣቢያዎች የሚችሉ ስቶሮችም አይመስሉም እና እስካሁን ድረስ እንግዲህ ምንድን ነው አሁን የምናየው የእኛ ውጤት በደንብ እየታየ እንደሆነ እና ውጤቱ እየመጣ እንደሆነ እና እንግዲህ ከጊዜ በኋላ ህዝቡ የግንቦት ሰባትን አመራሮች ጥያቄ ውስጥ የበለጠ ጥያቄ ውስጥ እንደሚከታቸው ጊዜ የቀረበ ነው ይመስለኛል። አንቺ አሁን ገረመው አንተ ባልከው ላይ የሚያስገርመው ምንድን ነው? ትዝ ይልሃል አብረህ ነበር
አንዳርጋቸው ይሄን አይነት ማስጠንቀቂያ ያሰጠነው ነበር። እንዲጠነቀቅና ኤርትራ ጥሩ ነው የሚለው በአመቱ ደረሰበት። በ2008 የነበረውን ስንናገር ሁሉ ይስቅ ነበር። ያው ብርሃኑ ላይ አሁን እየደረሰ ነው። በግሉ ህይወት ላይም እንደቀረበበት መቅሰፍት ያወቀ የሚመስለኝ አይመስለኝም። ይህን ሰው የተረዳው በጠቅላላ አይመስለኝም። ታንኪዩ አዲ፣ ሚክሮፎናችሁን ዝጉ። የከፈታችሁ ልጆች ጋር ሰጣቸዋለሁ። ነበር አቋማችሁ እንድትገልጹ ጋብዛለሁ። አዲ የተበደል ስለሆነ በግንቦት ሰባት ታውቂዋለሽ። አንቺ በለንደን ላይ ደረሰልሽ፣ ከፍቼልሻለሁ። ያው ብዙ ሰው ላይ እንደዚህ ነገር ነው የደረሰው። እነሱ ሲጀመር እርስ በራስ ሚስማሙ አይደሉም። እኔ ስብሰባ ላይ ሆኜ አይቻለሁ። ሁሉ የራሱን አቋም ነው የሚናገረው እንጂ አንድ ሆነ ሀሳብ አቋም የላቸውም። ግንቦት ሰባቶች አንድ ሰው ሄዶ በእነሱ ሰበብ ወይም ለሚቲንግም ለምንም ብቻ ኤኒ ፐርፖስ ሲሆን ሄደው ችግር ቢደርስ ለዛ ሰው ለዛ ነፍስ ሰው ህይወትም ለምንም ተጠያቂዎች እንዳሉ ነው እየታየ ያለው። ብዙ ህብረተሰብ ደግሞ በተለያየ ሀገር ላይ ስብሰባም ሲወጣ ሀገር ውስጥም ያሉት ስብሰባም የተለያየ ነገር ሲያደርጉ በእነሱ ስም ነው። ያው ህዝቡ መንግስት፣ የወያኔ መንግስት ብዙ ነገር አድርሶበታል። ለነዛ ሰዎች ህይወት ተጠያቂዎች አይደሉም። ለምን? ምንም አይመስላቸውም በዛ ሰው ላይ አንድ ችግር ቢደርስ። ስለዚህ እንደገና ደግሞ አንድ ትግል አገር ውስጥ ነው እንጂ ከሀገር ውጭ ሆኖ የሚደረግ ትግሉ ጥቅም እንደሌለው ነው። እነሱ ለኢትዮጵያም ጠላት ከሆነ አገር ላይ በመሆን የተለያየ ትግሎች እናደርጋለን ይላል። ሌሎ ችግር ቢደርስባቸው ደግሞ ይህ አዲስ ነገር አይደለም፣ ያው ነገር ነው ራሳቸው። ስለዚህ ያው ግንቦት ሰባት ምንም አይጠቅም ግሩፕ ነው፣ ለሀገርም ለእርስ በራስም ስደተኛውም አይሆኑ ናቸው። በጣም አመሰግናለሁ። አመሰግናለሁ። ወደ 97 ገባ ብለህ ወደኋላ ግባ እና 97 ላይ የሰራው ወንጀል ጀምር አምጣው። እሺ፣ አመሰግናለሁ። እንግዲህ እነ ብርሃኑን በምንመለከትበት ጊዜ ሲጀመር መማር የነበረባቸው ሰው ከመጽሐፍም ከተለያዩ ታሪኮችም አንብቦ ስለ ጦርነት ይማራል። ነገር ግን ከኛ በተለይ ከኛ ድርጅት ከኢትዮጵያ አርበኞች ግንባር ድርጅት መማር ይችል ነበር። እርስዎም በተለያየ መንገድ ነግረውታል። ስለዚህ እሱ ምንድነው የሻዕቢያ ተልእኮን ለማስፈጸም ነው። እንውሰድ የ97ቱን ምርጫ በቅንጅትን በተለያየ መንገድ እንትን ብለው ህዝቡ አምኖ መረጣቸው። ነገር ግን ምንድነው የተደረገው? ሲጀመር የህዝቡን ድምፅ ለወያኔ ያሳልፈው ነው የሰጡት። ብርሃኑም ታስሮ ራሱን ለማውጣት ሲል ሌሎችም የድርጅቱን የህዝቡን አደራ ትቶ በተለያየ እንትን ፈርሞ ነው የወጣው። ስለዚህ ከብርሃኑ ምንም የምንጠብቀው ነገር የለም። ሲጀመር ሻዕቢያም ላይ ገብቶ ታግሎ ለውጥ እንደማያመጣ እናውቃለን። ስለዚህ የሌሎች ዕጣ ፈንታ የእሱም ነገ ከነገ ወዲያ እንደዚያው ነው የሚሆነው። ሲጣላ ያው ሌባ ሲሰርቅ ሲካፈል ነው የሚጣላው እንደሚባሉ። ስለዚህ ገንዘብ መሰብሰብ እና ሌሎች ግን በየዋህነት የገቡት አገር እንለውጣለን እያሉ የገቡት ይሄው እያየናቸው አንዳንድ እያሉ እያለቁ ያለበት ሁኔታ ነው ያለ። ስለዚህ ከኤርትራ ጋር አይደለም ለውጥ ምንም ሊመጣ አይችልም የሚል ሀሳብ ነው ያለኝ። ታንኪ እናመሰግናለን። የዘ ከታሪኩን በማምጣት ወህል ሚክሮፎናቸውን ዝግ። ጽጌ ሌሎቻቸው ሚክሮፎናቸውን ዝግ። ብርሃኑ ነጋ እና የሻዕቢያ እኮ እጅና ጓንት ናቸው። ብርሃኑ ነጋ ማለት የሻዕቢያ ተላላኪ ሆኖ የኢትዮጵያን ወጣቶች ማገዶ እያደረገ የሚገኝ ሰውዬ ነው። ብርሃኑ ለሌብነት እንዲመቸው ኤርትራ ውስጥ ሆነን ታግለን ኢትዮጵያን ነፃ እናወጣለን እያለ የኢትዮጵያን ወጣቶች ወደዛ ይወጣ ለኤርትራ ማገዶ እያደረገ ወጣቶቻችን እያለ ይገኛሉ እና ኤርትራ ውስጥ ምንም የማይሆን የሚያምር እንጀራ ከምኑ ያስታውቃል ይባላል። የማይሆን ነገር እያደረገ ወጣቶቻችን እያለቁ ይገኛሉ እና ወጣቶቻችን ደግሞ ይሄንን ነገር አውቀው ትግሉን በሀገራቸው ታግለው ነፃነት ሀገራችን ማውጣት ይኖርባቸዋል እንጂ ወደ ኤርትራ ሄደው ኢትዮጵያ ነፃ እናወጣለን ማለት የማይቻል ነገር ስለሆነ ይሄን ነገር ቢያውቁት መልካም ኖራለሁ። ታንኪዩ ጽጌ።
አጣን ቀጥላ አዲስ እሺ አመሰግናለሁ ፕሮፌሰር አንድ ጊዜ እኔ የብርሃኑ ነጋ ስብሰባ ላይ ሄጄ ሙሉ በሙሉ ከኤርትራውያን ኢትዮጵያ ውስጥ ግብን ጀምረናል ብለው ነበር ግን አሁን ደግሞ እንደምታያቸው እንደገና ኤርትራ እየሄዱ ከኤርትራ ነው የሄዱ የነሱ አቋማቸው ራሱ በጣም ግራ ያጋባል አንዴ ኤርትራ ውስጥ ናቸው አንዴ ኢትዮጵያ ውስጥ ነው የምንታገለው ይላሉ ኢትዮጵያ ውስጥ ከታገሉ ቦታውን አይናገሩም ለሴኪሪቲ ለደህንነት ይላሉ እና ምንም የተጨበጠ አቋም ያላቸውም አይመስሉም ብር ለመሰብሰብ ብቻ የተሰበሰቡ ነው የሚመስሉ የተምታታ ሀሳብ ነው ያላቸው የቱ ጋር እንዳሉ ራሱ በእርግጠኝነት ማንም የሚያቅናኝ የለም እና ሀሳባቸው የተምታታ ነው የቱ ጋር እንዳሉ ራሱ አይታወቅም በራሱ ስብሰባ ላይ አንድ ጊዜ ኦንላይን የእሱ የሚያስተላልፈው ላይ ሙሉ በሙሉ ከኤርትራ ወጥተናል ኢትዮጵያ ውስጥ ግል ጀምረናል ብሏል ግን አሁን ደግሞ መልሰው እዛ ኤርትራ ውስጥ እንዳሉ ነው የምንሰማው እና ሀሳባቸው ራሱ የተምታታ ነው ለማለት ነው አመሰግናለሁ ያችን በማውጣት እስክንድር ሀሳባችሁን ግለጹ ጥሩ አድርጋችሁ እስክንድር ተከታትለሃል እዚህ ድርጅት ውስጥ ከመጣህ ጀምሮ ስንት ጊዜ ጮኸናል ስንት ዓመት ነው አንተም ስጮህ ሲያለህን ስሜት ነገር እንግዲህ በግንቦት ሰባትን በምንመለከትበት ጊዜ በሰው ኃይልም ደጋፊ በተለይ ይሄ በወያኔ ጭቆና ተናዶ የተቀመጠው ዲያስፖራ ሙሉ ለሙሉ የሚደግፈው ግንቦት ሰባትን ነው ማለት ይቻላል ይህንን የሚያደርጉበት ምክንያት የነፃነት ናፍቆት ነው። የሰው ኃይል አልተቸገሩም፣ ሌላ ደግሞ ገንዘብ አልተቸገሩም። እንዲሁ ይሄ ደጋፊዎቻቸው በጣም ብዙ ገንዘብ ነው የሚደግፏቸው። የተማረ የሰው ኃይልም አልተቸገሩም። ብርሃኑ ነጋ ራሱ በከፍተኛ ደረጃ የተማረ ሰው ነው። ሌሎችም አሉ የተማሩ ሰዎች። ምንድን ነው እስከዛሬ ድረስ ብዙ ጊዜ ፕሮሚስ ያደረጉትን ነገር ተግባራዊ ማድረግ ያቃታቸው ነው ጥያቄው። ይህ ጥያቄ ምንድን ነው? የገቡበት መስመር ትክክል አይደለም ነው። ለዚህ ትግል ውጤታማ ለማድረግ ምንጊዜ ኢሳያስ ነላቸው። ይህን ነገር ደግሞ ብዙ ምልክት ይሄ ጉዳይ ነው። ከአንዳርጋቸው ጽጌ መታሰር ጀምሮ የይስሙላ ውህደት ዩኒፊኬሽን ብቻ ነው ጊዜያቸውን እያሳለፉ ያሉት። በዩኒፊኬሽን እንጂ ከተለያዩ ድርጅቶች ጋር ሲዋሃዱ ሲበተኑ ነው እንጂ የሚያሳልፉት። ወደ ኢትዮጵያ ነፃነት ሊያደርስ የሚችል ምንም አይነት የሚታይ ነገር ሲሰራ አይታየም። እንደውም ኔጌቲቭ ኢምፓክት ይዘው ነው የመጡት። ይሄ ነፃነት የናፈቀውን ኢትዮጵያዊን አስረው ቁጭ ብለዋል። እና ከዚህ ድርጊታቸው ከዚህ ፊታቸው ይመለሱ የሚል መልእክት ነው የማስተላልፈው። በዛ ስንት ጊዜ ነው ያስተላለፍ ነው እስክንድር? አይሰሙም የሰበት ኮ ያለፍ በካንት ታንኪ እጃችሁን አንሱ። ሴቶች ምን ነው ፈራችሁ? ነባት ከወያኔ ዝግስ ነብርሃኑን የፈራችሁ ይመስላሉ አንዳንዶቻችሁ። ቀጥ እኛም ፈራው። አመሰግናለሁ ፕሮፌሰር። እኔ ብርሃኑ ነገር ከዚህ በፊት ራሱ ብዙ ጊዜ ተነጋግረንበታል። በጣም ሌባና ጨርባሪ እንደሆነ የስንት ሰዎችን ገንዘብ እንደሚሰበስብ ብዙ ጊዜ ተነጋግረንበታል። ግን ህዝቡ ስቲል አሁንም ምን እንደሆነ ወደ እሱ ነው አሁንም ያሉበት። ግን ይመስለኛል አርበኞች ሲባል የእኛን አርበኞች ስም ይዞ መሰለኝ እሱ የሚንቀሳቀሰው። ብዙ ጊዜ አርበኛ ሲመስላቸው ህዝቡ የእኛን አርበኞች ነው የሚመስለው። እሱ ሲጀምር አባቱ ኢትዮጵያ ውስጥ ምን የመሰለ ፎቅ እንደነገርኳችሁ ከዚህ በፊት ሳይስ ላይ ደጋ ቦንጋ የሚባል ሆቴል እየሰሩ ነው። እሱ የወያኔ ቀኝ እጁም ነው። ስለዚህ ለወያኔ ነው እንጂ እሱም የሚሰልለው እና የሚሰራው ንጹህ የንጹሀን ደሞችን እያፈሰሰ እሱ የተመቻቸ ህይወት ላይ እየኖረ እንደፈለገ እየበላ እንደፈለገ እየጠጣ የፈለገበት ሀገር ላይ እየተንቀሳቀሰ፣ ግን ምስኪኑ ህዝብ ገና ለገና ያልፍልኛል እያለ የሚሰራበትን ገንዘብ ዝም ብሎ እየበዘበዛቸው ነው ያለው ነው እና ህዝቡ ቢጠነቀቅና ቢለይ ቢያቅ ጥሩ ነው። በጣም ነው ማመሰግነሽ። ከዚህ በፊትም ደግመሽ ደጋግመሽ የተጠቀሽው ፖይንት ነው። ከባድ ነው ይሄ ፖይንት፣ በጣም ከባድ ፖይንት። ህንፃ በህንፃ ሆቴል በሆቴል በጃዙር እያሰራ በእውኑ ከውያለ ተጣርቶ አሰናኝ ንጽህ እየሰራ አመሰግናሉ። ይሰማል ይሰማል። ተናገርና ሚክሮፎን ንዝጋው። እሺ አመሰግናለሁ። እንግዲህ እስካሁን ድረስ በስደት ላይ ሆነን እንዳየነው ከግንቦት ሰባት ምንም ጠብ ያለ ነገር እያየነው ነገር የለም።
ግንቦት ሰባት በተለያየ መንገድ ገንዘብ መሰብሰብ ሰውን መዝረፍ ነው። በበረሃ ላይ የጣሉት ወንድሞቻችን ደግሞ ለነጻነት ለእውነተኛ ነጻነት ኢትዮጵያን ነጻነት አጣለፈው የሚታገሉት ደማቸውን የሚያፈሱት ከንቱ ነው፣ በከንቱ ነው የሚሞቱት ያሉት። እና ቢያንስ ግንቦት ሰባት የሚባለው ድርጅት ከኛ ድርጅት ራሱ መማር ነበረበት። ኤርትራ ሆኖ ኢትዮጵያን ነጻ አወጣለሁ ብሎ ዘበት ነው፣ የማይሆን ነገር ነው። ሻቢያና ወያኔ የአንድ ሳንቲም ገጽታ ናቸው፣ አንድ ናቸው የሚሰሩት። ግን አሁን እሱ ዳይሬክት አሁን ቀጥታ የወያኔ እጅ እንዳለበት አሁን በቀጥታ ሁሉ ነገር በግልጽ እየታየ ነው ያለው። ህዝብ ይሞታል፣ ገንዘብ ይሰበሰባል፣ የት ነው ያለው? ስለዚህ እኔ መልእክቴ የማስተላልፈው መልእክት የኢትዮጵያ ህዝብ አንድነትህን መርጠህ ነጻነትን መምረጥ ያለብን ለነጻነት መታገል ያለብን ራስነ ኤርትራ ውስጥ ሆኖ ነጻነት አይወጣም ነው የሚለው። አመሰግናለሁ። በጣም አመሰግናለሁ። ጥሩ ንግግር ነው ያረከው። አይታወቅ ይሆናል፣ ታሪካዊ ንግግር ነው። ጥሩ የሆነ ንግግር ነው ያረክ ሰና እንደተለመደው። ዮናስ ጨልሟል ክፍልምና ከመብራት የለም እንደ ዮኒ ምንድነው? ከዚህ በፊት ብርሃኑ ነጋ እንግዲህ በተለያየ አመለካከት እየተመለከትነው ነው፣ በጣም አስቀያሚ በሆነ መልኩ ማለት ነው። ምንድነው በፊት በቅንጅት በነበሩበት ሰዓት ላይ ያው ቅንጅት ከተበተነ በኋላ እርስ በርስ የራሳቸው ምስል ሲገላለጥ ነበር እና ብርሃኑ ነጋ ገና ቅንጅት እስከ መግባቱ ማለት ወደ ምርጫው ከመግባቱ በፊት አሜሪካን ሀገር ላይ የጉራጌ ተወላጆችን ብቻ ሰብስቦ ስልጣን ይዛለሁ፣ ስልጣን ከያዝኩ በኋላ ከንቲባ ሆናለሁ፣ ለእናንተ እንዲመቻችሁ ብሎ ከእነሱ ገንዘብ ሰብስቦ እንደተቀበላቸው እና ያው ሚስጥራቸው ነው በኋላ ውጥተው እና ይህ ሰውዬ ነጋዴ ነው። አሁንም ሆነ ማለት ነው ነጋዴ ነው። በተለያየ መንገድ ገንዘብ እንዴት እንደሚያገኝ ብቻ ነው ካልኩሌሽኑ። የቱ ጋር ነው ችግሩ? ምክንያቱም ባለፈው ጊዜ አይተናል። ያንን በራ አምልጦ አቋርጦ የመጡ ልጆች ቅርብ የቅርብ ጊዜ ታሪክ አለ፣ በቪዲዮ የወጣ ማለት ነው። የሚታገር ወታደር የለም ያሉትም ቢሆን ሞራላቸው ወደቀ ነው፣ ማንም የለም ብለው ተናግረዋል። እንግዲህ ከነዚህ ልጆች የበለጠ ምስክር ምንም የለም። እና ኢትዮጵያዊ ዲያስፖራ ምን እያየ ነው ማለት? ይህንን እየሰማ እስከዛሬ ምንድነው እነ ብርሃኑ የሚናገሩት ፕሮሚሶች አንዱም ሳይፈጸም እየተደረገ እያለ ዛሬም ገንዘብ ያዋጣሉ እነዚህ ሰዎች። ከሀገር ሀገር እየተሽከረከሩ ገንዘብ ይሰበስባሉ። ይሄው ደግሞ ዛሬ የምንሰማው ምንድን ነው? ተለያየ ሀገር የሄዱ ልጆች ተሰውዋል። ምንድን ነው መሰዋት ማለት? የቱ ጋር ጦርነት ያለው እና የቱ ጋር መስዋዕት? ምክንያቱም እነዚህ ልጆች የወጡት ከዲያስፖራው መካከል ነው። ሄዱ ተሰውተው አለ። ያ ማለት ምንድነው? ሚስጥር እንዳያወጡ ነው። ምክንያቱም ገንዘቡ ከዲያስፖራው ነው የሚሰበሰበው። እነዚህ ልጆችም የወጡት ከዲያስፖራው ነው። ሄዱ ተሰው ከተባለ በሰላም ቢወጡ ለዲያስፖራው ይናገራሉ፣ ሚስጥሩን ያጋልጣሉ። ስለዚህ አይፈለጉም እነዚህ ሰዎች። እንዳትመጡ እየተባሉ ነው የመጡት። ከዛ በኋላ ተሰው ነው የተባለው። ይህ ማለት ነው ማለት ነው። ስለዚህ አሁንም ዲያስፖራው ሊነቃ ይገባል። እነዚህ ሰዎች ንግድ ነው እንጂ አሉት ገንዘብ መሰብሰብ ነው እንጂ አሉት ሌላ ምንም የሚያደርጉት ነገር የለም። ስለዚህ ሊሸወድ አይገባውም ዲያስፖራ። አሁንም ቢሆን ንቃ። ዮናስ አሁን ያልከው ትክክል ነው። ምክንያቱም ምንድነው ከዚህ በፊት ከሀገር ቤት የሚመጡትን ልጆች ነበር የሚያፍኑ የሚገሉ። ከውጭ የመጣውን ሰው እንዲታመም መርዝ በመስጠት ረጅም በሽታ እንዲወድቅበት በማድረግ ልዩ ልዩ ስልት ነበር የሚጠቀሙ። አሁን ግን የመጀመሪያው ስታይል ነው አንተ እንዳልከው ሚስጥሩ እንዳይወጣ እንዳይፈነዳ፣ ምንጩ እንዳይበለሻሽ፣ የሰው ህይወት ዋጋ ሻቢያ በእርምጃ ወስዶ ከሆነ ፍጹም እንደረሸናቸው ነው የሰማ። ሚስጥር እንዳይወጣ በጣም ጥሩ አድርገን የተናገር። በጣም አመሰግናሃል። ሀሳባችሁን ግለጹ። ቤቲ እሺ። እኔ እንኳን ከዘጠና ሰባት ጀምሮ እንኳን ስናስበው እውነተኛ ታጋይ ቢሆን ኖሮ ታስሮ መከታተሉ ጥያቄ ያስነሳል ነው የሚለው። ምክንያቱም እዛ ሆኖ መጽሐፍ ይጽፍ ነበረ፣ ሬዲዮ ምናምን ይሰማ ነበር። እና እውነተኛ የወያኔ ጠላት ቢሆን እነዚህ ነገሮች ሁላ ላይሆኑ ይችላሉ። እና ብዙ ጊዜ እስር ቤት ውስጥ የሚታሰሩ ሁለት ግሩፖች አሉ። እስካሁን የሚማቅቁ አሉ፣ ወጥተው ደግሞ ዘና የሚሉ አሉ። እና ከዛ ጀምሮ ስናነሳው ታማኝነቱ በጣም ያጠራጥራል ነው የምለው። እና የኔ አቋም በጊዜ የራሳችን ትላችንን ብናካሄድ የእነሱ ወሬ ባንሰማ ይሻላል ነው ብለው። ሀያ አመት እንግዲህ 97 ሀያ አመት ነው። እኛ በ98 እዛ ነበር ኤርትራ ከምርጫው ጀምረን። ከዛ በፊት በኢትዮጵያ 97 ነው 2005 ነው የምትይው ኦፍኮርስ። ከዛ እኛ ቀደም ብለን በ98 በፈረንጆች ቀደም ብለን 7 አመት ግንባር ውስጥ ሆነ ገና እሳ ምርጫ ሲንትን ሲል
እኛ ዛውነን እንደ ወጣን ተናገረን ነበር የሚሰማና ላይየን እኛ ትግሉ ምንድነው ከሻቢያ ነው ትግሉ ወይስ ከኢትዮጵያ ህዝብ ነፃ ማውጣት እና መሰግንሻል መጽሐፉን እንደ ሆቴል ቤት እስር ቤት ሆነ እንደ ነው መጽሐፍ ጽፈን የምታወጣው ማታ ማታ ሆቴል ላይ ተኛም ነበር ወይ ቤት ነበር የሚያድረዱና ግራምቺ ነው በሽንት ቤት ወረቀት የጻፈ ሚስቱ አውጥታ ጽፋ መጽሐፍ ያወጣችለት ይገር የኢትዮጵያ ግራምቺ ሊሆን ነው መሰለኝ አመሰግንሻል ታንክ ዩ ፖይንቶች ብትጠቃቅሷቸው ለታሪክም አስፈላጊ ነው ብዙ አዳዲስ ሰው ስላለ ብዙ ጊዜ ደግመን ባለፈው 10 ዓመታት በሰፊ አውርተናል ግን ታሪኮችን እየገለጹ መድገም ጥሩ ነው ለወደፊት ሰው ተታሉ እንዳይገባ የአነቅጦችን መጥቀሳችሁ ጥሩ ነው ዋስ ይሁን በሰፊ ተሳትፏል በዚህ ጉዳይ ላይ ተመሰግናለሁ መጀመሪያ ማለት ያለብን ምንድነው ሻዕቢያ ማን ነው ሻዕቢያ ማን ነው ሻዕቢያ ማለት የኤስፓይራስ ቢወግሩት እዛ ካንተኩል እንደሚለው ሳይቃ ጣላት ነው ኢትዮጵያ ደግሞ እጅግ የባሰ የመረረ ጣላት ኢትዮጵያ ጣላት ነውና ከዚህ ከጣላት ጋር ድጋፍ አግኝቶ ኢትዮጵያን ህዝብ መስአም ማውጣት አገራችን መስአም ማውጣት ይችላል ማለት ዘመን ይሄ ደግሞ የሆኖ ገና በርሃ ላይ ያለ ነው ገና አስመራስ ቆጣጣ ገና በርሃ ላይ ያለ በቅንነት የኢትዮጵያ ታጋዮች በጊዜው የነበሩ የኢትዮጵያ ወጣቶች የኢትዮጵያ ምሁራን አንዳንድ በጣም ከፍተኛ ተቃውሞ ነበርባቸው በነበረው መንግስት ያው ባለፈው የወታደር መንግስት ተቃውሞ ነበራቸው ያንን እስኪ በዛ በኩል ሂደን ደግሞ እነሱን ይረዳን እስኪ ለሀገራችን አስተዋጽኦ እናደርግ ብሎ ሂደው እዛ እንደጨረሷቸው ነው አንድ ባንድ እንደጨረሷቸው ነው እና ከዛ ወዲህ ደግሞ ኦኬ አስመራ ተቆጣጠረ መንግስቱ ማለትና እስኪ ስትራቴጂው ተቀምጣለው ቦታው እዛ ቆጥ ደራይተን ከጥታ ካደራጀን በኋላ ስራውታችን ኢትዮጵያን ያለውን ወያኔ መንግስት ማውረድ ይችላል በሚል የኛ ድርጅት የኛ ግንባር ከፍያት ግን አድርጎ ነበር ግን አልሆነ እና ያው ብርሃኑ የሚመራው በሰባት ደግሞ ከዚህ ትምህርት ሳያገኝ ቀርቶ ቀጥታ ሄዶ እዛ ሌሎች ወገኖቻችንም በማስጨረስና በማስገደል ላይ ይገኛል ያ እንደ እንትን ነው በሰው ህይወት ምግድ የተያዘው ሀብት ማካበል ላይ የተያዘው እና እዚህ ላይ ማየት ያለብን ምንድን ነው የጉቦ ሰባት ትግል የሚደረገው አላስፈላጊ እንደገና ኪሳራ ለኢትዮጵያ ህዝብ ትግል ማክሰሪያ ወይም ደግሞ የኢትዮጵያ ህዝብ ትግል ወደኋላ የሚጎትት የጊዜና የህይወት መስዋዕትነት ወገኖቻችን እየከፈሉ ምንም ሳይ እንዳከፈሉ ተቆጥሮ እንደ ኪሳራ የሚቆጠር ጊዜ ማጥፋትና ገንዘብ ማጥፋት ጉዳይ ነው እና እዛ ውስጥ ያሉ ሁሉም አንድ አይደሉም የተሳሳቱ ታጋዮች ይኖራሉ እና ከስታቸው ተምረው ከባስቸውኳል ኤርትራ ያሉትም ሊወጡ እንደገናም በዲያስፖራ ያሉትም ገንዘባቸውን ከወጡና ትግላቸውን ከሌላው የኢትዮጵያ ታጋዮች ጋር ለምሳሌ ከአርበኞች ግንባር ጋር በመሆን ትግላቸውን እንዲያፋቁሙ ነው የምመክረው ከዚህ ውጭ ምንም መንገድ የለም እና በጣም ያሳዝን ነው አሁን በአሁኑ ሰዓት ህዝቡ ነቅቶ ፍርሃት ትቶ ኤርትራ ባህር ላይ ተቋጭረዋል ፍርሃት ትቶ ድፍረት የሆነበት ወያኔ የፈራበት ይቀዝንበት ጊዜ እኮ እና አሁን ትንሽ ነገር የሚያስፈልገውና ተባብረን ማንኛውም በአንድ ላይ ሆነን ጊዜ ደርሷል ሰዓት እየደወለ ነው አስቸኳይ ይሄ ያለው የወያኔ መንግስት ማውረድ አለብን ጊዜ ማጥፋት የለብን ከሻዕቢያ ቅም ጋር ብንጨባለ ከማመሰግነው ያልከው ትክክል ነው ለምሳሌ በ97 እንደገና አሁን እኛ የተሳሳት ነው እሱ የተሳሳት ነው ስህተቱን የማይማር ሰው ይደግመዋል ይምሉት አለ ስህተታቸውን እየደገሙ እየደራረቡ ሰውም እየሄደ እነሱ ጋር እየተሰጎሳቆለ ያለቀ ህይወቱ እያለፈ ነው በጦርነት ሳይሆን በሻዕቢያ ጥይት እየሞቱ ነው አመሰግናለሁ ሚክሮፎን ከንዘጋ አብይ ተሸመ መጣለው ለአንተ አይቻለሁ እሺ እኔ በመጀመሪያ ደረጃ አመሰግናለሁ እኔ እጄና እግሬ ታስሮ አንድን ሰው የታሰረን ሰው ልፍታ ብዬ ብለው በመጀመሪያ እኔ መፈታት አለብኝ ያ ሰው ልፍታ ብዬ ብለው ይስቅብኛል መጀመሪያ እሱ ለመፍታት እኔ መፈታት አለብኝ የወያኔ የግንቦት ሰባት የሚባለውን ድርጅት በሻዕቢያ መንግስት በኢሳያስ መንግስት ታስሮ ነው ያለው ሪሞት ኮንትሮሉ ያለው በኢሳያስ እጅ ነው እንደፈለገ ነው የሚያሽከረክራቸው እና የሱ ሐሳብ አስፈጻሚዎች ናቸው እነሱ ነፃ ሳይወጡ ኢትዮጵያ ነፃ መውጣት ሲጀምር አይችሉም በሁለተኛ ደረጃ ደግሞ ጉዳይ አስፈጻሚ ከመሆኑም ባለፈ በኢትዮጵያ ላይ በተደረገው በአማርኛ ተናጋሪና በኦሮሚያ ተናጋሪ በ2015 ላይ የተደረገው ኃይለኛ ተቃውሞ ላይ በየአቅጣጫው ጩኸት ነበር አለን የምትሉት ግንቦት ሰባቶች ኑ አሁን ነው ጊዜው ኑና ነፃ ኢትዮጵያ ነፃ እናውጣ ሲባል
ራሳቸው የደበቁት በሚዲያ ሁሉ ተነግሮ የአማርኛ ተናጋሪ ጥቃት ባደረሰ ጊዜ የወያኔ መንግስት ላይ ኪሳራ ባደረሰ ጊዜ ሁሉ እነሱ ልክ አሁን አይሲስ ያላደረገው ነገር አደረገ እንደሚባለው እነሱ እኛ ላይ ይላሉ። እና ተስፋ ቆርጦ የኢትዮጵያ ህዝብ አሁን ትቶታል። ግንቦት ሰባት ነው በግናቸው ነው ነጻ ለማውጣት የአማርኛ ተናጋሪውን በነገሉ ጫካ ገብቶ የራሱን እርምጃ እየወሰደና ነጻ ለማውጣት እያደረገ ያለው እና የኢትዮጵያ ህዝብ ኢትዮጵያ ውስጥ ያለ ህዝብ ትቶታል። የሌለ መንግስት የሌለ ነጻ አውጪ እንደሆነ ጉራ ብቻ እንደሆነ ኢትዮጵያ ህዝብ ተረድቶታል። ስለዚህ አሁንም ትግላችንም ይህንን መንግስት ይሄኛው ሸዋጅ የሆነ ውሸታም የሆነ ፕሮፓጋንዳ የውሸት ፕሮፓጋንዳ የሚሰራውን መንግስት ወይም ደግሞ ግንቦት ሰባት የሚባለው የኢትዮጵያ ትቶት በግሉ አብረን ተባብረን ኢትዮጵያ ነጻ ለማውጣት ነጻ ያወጣ ህዝብ ከኛ ጋር እንደዚሁ ከአገሮች ህዝቦች ጋር በመተባበር ነጻ እንድናወጣ ጥሪ ያስተላልፋለሁ። አመሰግናለሁ። ተሾመ ተሸ ተከፍቷል። አልተሸ ሆንዶ ሆነ ሞክር ተናገር። አመሰግናለሁ። እንደሚታወቀው ብዙ አርበኞች ዜጎች ገልጸውታል ስለ ብርሃኑ ነጋ። ነገር ግን ብርሃኑ ነጋ ምንድነው እያደረገ ያለው የታወቀ ነው። ድራማ ነው እየሰራ ያለው ከሻቢያ መንግስትና ከኢትዮጵያ መንግስት ጋር። እንዲሁም ምንድነው አብዛኞቹ የኢትዮጵያ ዜጎችን በውትድርና መልክ እያሰለጠንን ነው እየተዋጉ ነው የሚባለው ውሸት ነው። ምንድን ነው የሚያደርጉት? አብዛኞቹ ዜጎች ለሻቢያ መንግስት ድልድይ ነው የሚሰሩት፣ የአትክልት ቦታ ነው የሚቆፍሩት፣ የተለያየ ነገር ነው ስራ የሚያሰሯቸው፣ ጉልበታቸውን እየበዘበዟቸው ተረጠው ነው ያሉት። ምግብ እንኳን የማያገኙበት ሁኔታ አልነበረም። ይህን ራሱ ያውቀዋል። ሳያውቅ አይደለም እያወቀ ነው ድራማ እየሰራባቸው ያለው ማለት ነው። የሚመገቡት ራሱ አተው ወደ አተር ነው የሚመገቡት፣ ውሃ እንኳን ያገኙ በስነስርዓቱ። እሱ ግን ከሻቢያ መንግስታቱ ጀነራሎች ጋር ስጋ የተለያየ ነገር ነው እንደፈለገ ነው የሚዝናናበት። እንዲሁም ከነሱ ጋር ነው አብሮ ሆኖ እየሳቀባቸው ያለው። ማን ነው እሱ? ራሱ ምናልባትም ለራሱ ያወቀ አይመስለኝም፣ እኔ እንደሚመስለኝ ማለት ነው። አንድ ፍየል ከተኩላ ብታመልጥ ከጅብ እንደማታመልጥ ነው የሚታወቀው። ይሄ ነገር ምንድነው ዜጎቹን ቢያስጨርሳቸው ዞሮ ዞሮ ለራሱም ችግር ላይ እንደሚወድቅ ነው የሚያሳየው። ይሄ እና ሌብነቱን እና የራሱን መውደቂያውን ያላወቀ ሰው ነው አይደለም ኢትዮጵያን ነፃ ሊያወጣት። ስለዚህ ዜጎች ከዚህ ሁሉ አይተውና ተምረው ራሳቸውን ነፃ ሊያደርጉና ከዚህ ድርጅት ሲሰቃዩና በዛ የወባ በሽታ ሲገላቸው ራብ ሲገላቸው በችግር ሲሞቱ አንተ ሳልከው ስል በጣም ትክክል በአይን ያየሁት ነው። የኖርንበት ነው የተሰቃየንበት ነው። ትክክል ነው። እኔ ራሴ ከሰውነት ወጥቼ እነሱ የሆኑትን ስለማልበላ ቬጅቴሪያን ስለነበሩ ራሴ ስለምሰራ ልጆች ጋር ያለው ችግር ስናይ አብሬያቸው በላ አንዳንድ ጊዜ ስለነበረ እኔ በአገራቢያች ባለው አብሬያቸው እነሱ ጋር ባለው ጊዜ ምግቡ እንኳን ሆድ ላይ ሊያድር ከሳም በየሶስት ቀኑ ስንት ሰው ነው መንገድ ላይ እየቀበር ነው ያለ የሚበላ የለም። ሻቢያ ደግሞ እንድትበላ አይፈልግም፣ እንድትታረዝን አይፈልግም። እዛ ሄዳ አርቀህ ደቀህ ደክመህ ሞተህ ስትሞታ መንገድ ላይ ነው የሚቀብሩ። መንገድ ስራ ላይ እርሻ ላይ ቀብረው ነው እዛ ውድ አብርሃም የሚሉት አለ እዛ ላይ እዛ ቦታ ላይ ቀብረው መንገድ ቀብረው ነው የሚሄዱ። አፈር እንኳን በተሻ ላይ ጭኑ ጅምረው ጎትቶ የሚሄድ በምን ሰውነቱ ነው የሚቆፍር እናንተ የሚቀብር ጥኖ ነው የሚሄድ። የሻቢያ ሁኔታ ይሄ ነው ሻቢያ ማለት እና በተለይ ኢትዮጵያ ላይ በጣም ጨካኞች ናቸው። ታንኪዩ ተሸ፣ ይህን በማስታወስ ታንኪዩ አርበኛ ዜጋ ተሾመ። የጨረስ ይመስለኛል። ኦኬ፣ በዚህ ሰናይ አንስታ እጃችሁን ደግማችሁ ያነሳችሁ ያላ ተናገራችሁ ያላችሁ ኦኬ፣ ቀጥል። እንጨርስ ነው እመጣለሁ፣ እሰጥሃለሁ። እሱም ፍጹም እሺ፣ አመሰግናለሁ ፕሮፌሰር።
እና አለ እንኳን ለመጠቀም ፈልገው ግንቦት ሰባት እንኳን ለኔ ቀደም ብዬ ያን ያክል በደንብ አላውቀውም ነበር። የተወሰነ ገንዘብ ይሰበስበዋሉ የሚባል ነገር ቀድሞ ሰማ የነበረው አገር ቤት ያለው። አሁን በጣም በከፍተኛ ደረጃ ነው ብዙ የሚገርሙ ነገሮችን የሰማሁት። ግን ከዚህ የበለጠ ግን አሁንም ሀሳብ የሆነብኝ ነገር ምንድን ነው፣ በኢትዮጵያ ውስጥ በከፍተኛ ደረጃ ማለት ይቻላል ኢሳትን የሚከታተል ሰው አለ ኢትዮጵያ ውስጥ እና እኔም አንዱም ደግሞ ተከታታይ ነበርኩ ኢትዮጵያ ያለው ማለት ነው። እና አሁንም ምንድነው ስጋቴ ወይም ደግሞ ሀሳቤ ምን ያህል የኢትዮጵያ ሕዝብ ገለልተኛ እና የሚናፈቀውን የነፃነት ቀን የሚያግዝ ሚዲያ እንዳጣ ነው አሁን ፊልም ማሉ። በየትኛውም በኩል ብናይ እነዚህ ገለልተኛ ሆኑ ትክክለኛ ለነፃነት የሚዋደቁ አርበኞችን የሚደግፍ ሚዲያ አተናል ማለት ነው። ስለዚህ ኢታት እነዛ ሆኑ ማየት የራሱ በጣም ይገርመኝ እና አሁንም የኢትዮጵያ ሕዝብ ትክክለኛ ወደ ሚዲያ እንዳጣ ጥሩ ነው የተናገርከው። የሳት ደሞዝ የሚከፍላቸው ሻዕቢያ ነው። በቃጣር በኩል ዞረ መጦ ገንዘብ የተከፈላቸው በደሞዝ የሚኖሩ ናቸው። የሁሉ ገንዘብ የሚሰበሰበው $5,000-$6,000 በወር እየተከፈላቸው የሚሰሩ ናቸው። የሳት ሰዎች የሁሉ ገንዘብ የሚሰበሰበው ለእነሱ ኪስ ነው። ከብርሃኑ ኪስ የተረፈው ከሻዕቢያ አባላት የተራረፈው ካለ ወደ እነሱ ነው የሚገባል። ደሞዝታቸው እየተጠብቆ የሻዕቢያ አላት አንድ ቀን እንኳን ሻዕቢያን አይተቹም፣ ተችቶ አያውቁም። እሳት ዳምጤ እሳትን ከተፈጠረ ጀምሮ አንድ ቀን ሻዕቢያን ሰድቦ እንደሆነ ፍጹም ተችቶ እንኳን። ሚክሮፎን ግን ዝጋው፣ አዲስ ስለሆነ ብዙ ሚክሮፎን መዝጋት አለ። ኦኬ ፍቱ። መጀመሪያ ስለ ግንቦት ሰባት እንግዲህ አገር ቤት እያለ የነበረውን ሁኔታ መጀመሪያ መሰረት ያደረግበት ሀገር ላይ ጥርጣሬ ናለ። ያው ህዝቡ ላይ ኤርትራ ነው። ከኤርትራ ተነስቶ ለኢትዮጵያ ነፃነት የሚያመጣ ድርጅት እና ሌላው ደግሞ ብሽታ ይፈጅር ነበረው አንዳንዴ እዛ ሰሜን ኢትዮጵያ አካባቢ ይንቀሳቀስ እንደነበር። አሁን ግን በጣም ግልጽ የሆነልኝ የእኛ ድርጅት የሚያደርገውን ትግል ነው እንግዲህ ሽፋን ይሰጥ የነበረው እና ከዛ በኋላ ደግሞ ምንድን ነው ግራውንድ ላይ ያለው ነገር ምንም ያመጡት ነገር የለም እና ለሀገራቸው እንትን ብለው ተታለው ሆን ነፃነት እናመጣለን ብለው የሚሉ ወጣቶች ማስፈጀት እና የተለያዩ አማራጮች ማስፈጀት ከእንትኑ ማይማሩበት እንትን ምንድን ነው? እኔ እንደ ዜጋ እንትን ብለው በተገኘው አጋጣሚ የእኛም ድርጅት ቢሆን እስካሁን ብዙ የሞቱ ዜጎቻችን አሉ። ተታለው ለሀገራችን ነፃነት እናመጣለን ብለው ግን ወደፊት እንዳይገቡ የእኛ ድርጅት ብዙ ስራዎችን መስራት አለበት ነው። ግልጽ ግንቦት ሰባት ምንድን ነው የሚለውን ነገር ለዜጎቻችን በግልጽ በተቻለ አጋጣሚ ማስተላለፍ አለብን የሚል ነው መልእክት ማስተላለፍም ነው። በጣም ጥሩ ነው፣ ጥሩ ነው። ከተመሰረተ ጀምሮ ኤርትራ ከገቡ ጀምረን አቋርጠን አናውቅም። ሰሞኑ ዩቲዩባችን ስለወረደ ነው። ቪሞ ላይ ታገኘዋለህ። ደግሞ እንደገና ደግሞ ልንሰቅለው አዘጋጅተነዋል፣ ምክንያቱም ነገሩ አንገብጋቢ እየሆነ ስለመጣ። ታንኪ በጣም ነው የምናመሰግን። ህዝቡን እያታለሉ ነው። ያላረጉትን ሳይገዱ ጎፈሬ ሳያጣሩ ወሬ በዚህ ቦታ መተናል፣ በዛ በኩል አድርገናል፣ በዚህ በኩል አድርገናል። ሰው የሚያደርገውን ይናገራል። ስራው የሶስተኛ ሚዲያ ኢንዲፔንደንት ሚዲያ ይናገራል እንጂ እየጨረስን ነው። በዚህ ዙሪያ ያለው ነው። ሁላችሁም የጨረሳችሁ ይመስለኛል። አመሰግናቸዋል። ማናት? ቤቲ ናት። ይሄ በዚህ ጉዳይ ላይ ቤቲ። እሺ፣ አመሰግናለሁ ፕሮፌሰር። ስለ ብርሃኑ ነጋ ወይም ደግሞ ስለ ግንቦት ሰባት ብዙ ጊዜ ይወራል እና ይባላል፣ ይነገራል። ባለፈው እንኳን የነሱ አርበኛ ሳምራዊት የምትባለዋ ሚስጥራቸውን ተናግራለች፣ አላማቸው ምን እንደሆነ ለራሳቸው። በኋላ እንትን ካሉ በኋላ ሀብታቸውን እና የሰበሰቡትን ብር ይዘው መውጣት ነው አላማቸው ብላ ተናግራለች። ይሄ እውነተኛ እና ግልጽ የሆነ ነገር ነው። ሌላው ደግሞ ልጆቻችንን እዛ ከኢሳያስ ወይም ደግሞ ከጠላታችን ጋር ማለት ነው ማበር ማለት ይሄም መልሶ ራሱ ጠላት ነው ለእኛ ራሱ። እና እነሱ ደግሞ የራሳቸውን ዜጋዎቹ ውጭ እያመቻቸላቸው ፍቃድም ተቀባይነትም እንዲሰጣቸው እያደረገላቸው ሳለ የእኛን ልጆች ግን በእነሱ ልጆች ፋንታ እዛ ድንጋይ በመልቀም ወይም ደግሞ የተለያየ ነገሮችን በመስራት እንዲጠቀሙባቸው እና እንዲገለገልባቸው እያደረገ እና እየጎዳን ያለው እና ዲያስፖራው እውነት ነው ሊነቃ ይገባዋል። ማንን እየተከተለ እና እየደገፈ እንዳለ ማለት ነው።
እኛው ራሳችንን አሳልፈን እንሰጣው ዜጎቻችን እሱን ደገፈን ማለት ያው አሳልፈን ሰጠን ማለት ነው እኛው ራሳችንና ቢነቁ ጥሩ ነው ላለው ታንኪ ብዙ አላህም ብዙዎቻቸው አልተናገራችሁም እያየሁ ብዙ ሰው ለመናገርም ይፈራማል ምክንያቱም የግንቦት ሰባ ጓደኛ አለ ብላችሁ ይሄ ልጆች ሞተዋል ልጆች አፈርቅመዋል እኛ ዛ ራሳችን አይተነዋል ብዙ መሰረታ መረጃዎች ላይ ስታዋቸው ምን ያህል መጠን ሰው አላምነም ብሎ ጉሮሬን አንቀው በየፓስቶኩ ሬዲዮ ነሰው ካናዳ ኢትዮጵያዊነት ዲሲ ለጥፈዋል ፓልቶኮች ብዙዎችን አላወጣሁም ወደ 10 ጊዜ ኢንተርቪው አድርገውኝ በኤርትራ ውስጥ የሚለውን ለምን እንዲተላለ ብለው ጉሮሬ ላይ ነው የቆሙ አሁን ግን ይኸው እንደተናገር ነው እየደረሰ ነው እና ይህንን ወጥራችሁ እንድታስቡበት ነው እንግዳ በመጨረሻ ለመናገር ፈለግ ቆርጠሻል እዚህ ላይ ዝምታ ወርቅ አይደለም ንገራችሁ እሺ አመሰግናለሁ ምንድነው እኔ ማንሳት የምፈልገው እንግዲህ አገር ለነጻ ለማውጣት እየታገልን ነው እያሉ ነው ነገር ግን ከራሳቸው ጭምር እነሱን አንድ ብሎ ብራኑ ነጋን አንድ ብሎ ነው የኢትዮጵያ ዜጋ የሆነ ሰው እዛ የተሰለፈ ራሳቸውን ጭምር በጣም ከባድ ሪስክ ውስጥ እና ሌላው ደግሞ ምንድነው የአንድነት ኃይሎች ነን የሚል ስያሜ ነው ያላቸውና ራሳቸውንም የሚጠሩት በአንድነት ኃይሎች ነው ግን በአማርኛ ተናጋሪው ላይ ከአመራር ጀምሮ ድሮ የነበሩትን እያወረዱ አሁን ስለ አማርኛ ተናጋሪው ያላቸውን አመለካከት ለመግለጽ በሚቸግር ሁኔታ ነው አሁን ሁኔታው እየሄደ ያለ ስለዚህ ወያኔን አውርደን ኢቭን ቢወርድ እንኳን አውርደን ሌላ ዲክታተር ለመሾም እየሄድን ነው ማለት ነው። ዘር ሌላ የሚከፋፍል ኢቭን ለመሾም እየሄድን ነው ማለት ነው። ቤቲ ቤቲ ባክሽን ቤቲ ሚክሮፎን ሽን ስንኪ እና ቋን ዳፍታ ቤቲ እና አላማቸው በኋላ ላይ ሁሉም የየራሳቸው ሚክሮፎን ሰጠኝ ስታወሪ ነበር አይበቃሽም የሚገርም እኮ ነው እናንተ አልጠገበችም እኮ ደግሞ ሰጣታለን ስለዚህ የቆሙለትንም አላማ የሳቱት ይመስለኛል እና አሁን ይህንን በዘር ሰውን ለመከፋፈል የሚነሳው ወያኔ ይበቃ ነው እሱን እንፋለን ስለዚህ ምን እየተከተልን እንደሆነ ቆም ብለን እንመልከት በጠቅላላ ኢትዮጵያውያን እናለው አመሰግናለሁ ታንክ ዩ ይህ አንድ ትልቅ ፖይንት ነው ዘረኛ አቋም ያዙ ሰዎች እንደገና አከፋፋዮችን በቋንቋ በብሔር የሚሰነጥቁትን መከተል ወንጀል ነው ራሱ ለህዝባችን በቋንቋ በሃይማኖት በሚሰነጣጥቅ ሰው ዋጋ የለውም አመሰግናችኋለሁ ሁላችንም የተናገር ይመስለኛል አሁን 41 ሰው እዚህ ይገኛል 40 ሰው ከኔ ጋር 41 ሁላችሁም ለመናገርም እጃችሁን የሰበሰባችሁ አላችሁ ደቂቃ ሳንይዝ ልቅ አድርጌ ነበር የሰጠኋችሁ ያንንም ብዙዎቻችሁ አልተጠቀማችሁም የቀሩን አርስቶች አሉ በእነኛ አርስቶች ላይና ከዚህ ቀጥለን ረፍት አድርገን እንግዳ የምታገሩን ሰምተን አጫጭር ዜናዎችን ነው ውይይታችን ወደሚቀጥለው ሳምንት ነው የምናሻገረው ምክንያቱም ላይቭ የሆነ ይሄኛው ጊዜ ስለወሰደብን ያለን 20 ደቂቃ ነው 20 ደቂቃውን በሌሎች አርስቶች ላይ እንወያያለን አመሰግናችኋለሁ ብሬክ አድርጌ መለሳለሁ በዘርበ ሃይማኖት በጎሳ በነገድ በዘርበ ሃይማኖት በጎሳ በነገድ ለካተ ውንዲቀር ሌላቻ እንዲወገድ አስመሳው አስመሳዩ ሽራ ለመሰሪ ተንኮል አስመሳዩ ሽራ ለመሰሪ ተንኮል እስቲ ቃል ንግባ እንዳንከፋፈል በሉ ቃል ንግባ